ሰላም እንደምናላችሁልኝ፣ ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ተርሚናል የሚባለውን የኮምፒውተር ፕሮግራም በመጠቀም እንዴት አድርገን ሶፍትዌሮችን ማውረድ ወይ ደግሞ ፓኬጆችን ወደ ኮምፒውተራችን ላይ ማውረድና መጫን እንደምንችል ለማሳየት ነው። በዚህ ፕሮግራም ተጠቅመን ፓኬጅ ከማውረዳችን በፊት በቅድሚያ የፓኬጅ ማናጀርስ የሚባሉ ኮማንዶች አሉ። እነሱ መጀመሪያ ኢንስቶል ማድረግ ይጠበቅብናል። እንደየምንጠቀምበት የኦፕሬቲንግ ሲስተም የተለያዩ የፓኬጅ ማናጀሮች አሉ። የማክ ኦኤስ ተጠቃሚ ከሆናችሁ ሆም ብሪው የሚባል የፓኬጅ ማናጀር ነው የምንጠቀመው። ለሌሎች ኦፕሬቲንግ ሲስተምስ የሚያስፈልጉ ወይ ደግሞ የምንጠቀምባቸውን ፓኬጅ ማናጀሮች በዚህ በቪዲዮ ዲስክሪፕሽን ስር አስቀምጥላችኋል፣ እዛ ላይ ማየት ይቻላል። ስለዚህ ማክ ኦኤስ የምትጠቀሙ ከሆነ በቅድሚያ የሆም ብሪው የሚባለውን የፓኬጅ ማናጀር መጫን ይጠበቅብናል። ይሄን ሊንክ በመጠቀም ሆም ብሪውን ወደ ኮምፒውተራችን መጫን ይቻላል። ከዚህ በፊት በሰራሁት ቪዲዮ ላይ እንዴት አድርገን ለምሳሌ ከርል የሚለውን ኮማንድ ወይም ደግሞ ሌላ ደብሊው ጌት የሚባል አለ፣ እነሱን በመጠቀም እንዴት አድርገን ፋይሎችን ወደ እኛ ማምጣት እንደምንችል ያሳየሁበት አንድ አጭር ቪዲዮ አለ። እሱ ማየት ይችላላችሁ። ስለዚህ ከአሁን በፊት ኮምፒውተራችሁ ላይ ሆም ብሪው ካልተጫነ በዚህ ሊንክ በመጠቀም መጫን ይቻላል። ይሄን ነገር ከተጫነ በኋላ ካልፈለጋችሁ በቀላሉ አንኢንስቶል በማለት ይሄንን ሪተርን ኪ ወይም ደግሞ ኢንተር በምትሉ ሰዓት የተጫነው ነገር ያጠፋዋል ማለት ነው። እኔ ከአሁን በፊት ይሄን ነገር ስለጫንኩት ድጋሚ መጫን አያስፈልገኝም። ነገር ግን ከተጫነ በኋላ በየጊዜው ሶፍትዌሩ ወይ ደግሞ ማናጀሩን አብዴት ማድረግ ያስፈልጋል። ያን ለማድረግ በጣም ቀላል ኮማንድ ነው የምንጠቀመው። ብሪው አብዴት ስንለው በቀላሉ ነው አብዴት የሚያደርገው፣ ብዙ ጊዜ አይወስድም። አብዴት ካለ ቼክ አድርጎ አብዴት ያደርጋል። ያሊያ ደግሞ ምናልባት አብዴትድ ከሆነ የእኛ ፓኬጅ ማናጀር አብዴትድ መሆኑን ኖቲፋይ ያደርገናል ማለት ነው። ያ እንደምታዩት እንግዲህ የተለያዩ እንትኖችን በዚህ መልኩ አብዴት አድርጉ። ስለዚህ ወደ ፓኬጅ ኢንስታሌሽን ስንመጣ ወይም ደግሞ ወደ ሶፍትዌር ኢንስታሌሽን ስንመጣ በጣም ቀላል ነው ኮዱ። ለምሳሌ የምንጠቀመው የኮምፒውተር ኦፕሬቲንግ ሲስተም ኦቡንቱ ከሆነ ኤፒቲ ኢንስቶል ብለን ቀጥታ የፓኬጁን ስም አስቀምጠን ኢንተር ካልነው በቀጥታ ያን ፋይል ወይ ደግሞ ፓኬጅ ወይ ደግሞ ሶፍትዌር ወደ ኮምፒውተራችን ይጭናል ማለት ነው። በዚህ ኮማንድ ከፈለግን አንድ ሲንግል ፓኬጅ መጫን እንችላለን። በጣም በርካታ ካሉን ግን ልክ በዚህ መልኩ የፓኬጅ ስሞቹን በማስቀመጥ ወይ ደግሞ ፓኬጅን የማለት በሌላ አገላለጽ የሶፍትዌር ስም እንደማለት ነው የምንፈልገውን እዚህ ጋር መደርደር እንችላለን ማለት ነው። አራትም አምስትም ስድስትም እንደየንትኑ ማለት ነው። ስፒዱን የሚወስነው የኮምፒውተራችን የፕሮሲንግ ካፓሲቲ እና ያለን የኢንተርኔት ኮኔክሽን ነው። ማክ ኦኤስ የሚጠቀሙ ከሆነ ግን ብሪው ኢንስቶል ብሎ ቀጥታ የፓኬጁን ስም በማስቀመጥ እና ኢንተር በማለት በቀጥታ የምንፈልገውን ሶፍትዌር ወይም የምንፈልገውን ፓኬጅ መጫን እንችላለን ማለት ነው። በዚህኛውን ኮማንድ ከፈለግን ሲንግል ፓኬጅ ወይም ሲንግል ሶፍትዌር፣ ያለበለዚያ ደግሞ በጣም በርካታ ሶፍትዌሮችን በአንድ ጊዜ መጫን እንችላለን ማለት ነው። ይህን ከላይ የገለጽኩላችሁን ኮማንድ በምሳሌ እናየዋለን። ብሪው ኢንስቶል ለምሳሌ ፓይተን የሚባል የኮምፒውተር ላንጉጅ አለ ወይም የፕሮግራሚንግ ላንጉጅ፣ እሱም በዚህ መልኩ መጫን እንችላለን። ከፈለግን ብቻውን በዚህ መልኩ መጫን እንችላለን። ካልፈለግን ደግሞ ወይ ደግሞ ተጨማሪ የምንጭናቸው ነገሮች ካሉ ለምሳሌ እንደ አር የሚባል ሶፍትዌር አለ። ይሄ ብዙዎቻችሁ እንደምታውቁት የዴታ አናሊሲስ ሶፍትዌር ነው። ኦፕን ሶርስ ነው፣ በነፃ የሚገኝና በጣም ፍሌክስብል የሆነ በጣም ብዙ አይነት ስራዎች ሊሰራበት የሚችል ፕሮግራም ነው። ወደፊት በዚህ ዙሪያ የተወሰኑ ቪዲዮዎችን እንሰራለን። ፋየርፎክስ ለምሳሌ መጫን ብፈልግ ይሄ የሰርች ኢንጂን ነው። ልክ በዚህ መልኩ በመደርደር ኢንተር በምንልበት ሰዓት ላይ ፕሮግራሞቹን እንዳለ መጫን ይችላል ማለት ነው። እስኪ አሁን ለጊዜው ሁለቱን እንጫናቸው፣ ፓይተን እና አር። ይሄን አብረን እንመለከታለን ማለት ነው።
ምናልባት የተወሰነ ጊዜ ሊወስድ ይችላል እስከሚጭን። እዚህ ጋር እንደምታዩት እዚህ ጋር ያሳስባሩ እየጫነ ያለውን ሶፍትዌር ማለት ነው። ልክ መጫን ያለበትን ነገር በሚጨርስበት ሰዓት ላይ እዚህ ጋር የምታዩትን ላይ መስጠት አለበት። አሁን እየሰራ ነው ማለት ነው። አሁን ፓይተን እየጫነ ነው እያሳያል። ሳሱ እዚህ ጋር 100% ያ እንደምታዩት ሁለቱን ሶፍትዌሮች ነው ጨርሷል። ከዚህ ቀጥሎ የማሳያችሁ ኮማንድ ሁላችሁም እንደምታውቁት ሶፍትዌሮች ወይም ደግሞ ፓኬጆች የተለያየ ቨርዥን ይኖራቸዋል። ዴቨሎፐሩ በየጊዜው እያሻሻለ ቨርዥኑን በጣም የተሻለ በየጊዜው እንደዛ ለውጦች አሉና እኛ መጫን የፈለግነው በጣም ሌተስት ከሆነ ወይ ደግሞ ከዚህ ፊት የነበረ ከሆነና ስፔሲፊክ የቨርዥን ቁጥሩን የምናውቅ ከሆነም እዚሁ ኮማንድ ላይን ላይ ስፔሲፊክ የቨርዥን ቁጥሩን በማስገባትም የምንፈልገውን ቨርዥን መጫን እንችላለን ማለት ነው። ለምሳሌ ብሬው ኢንስቶል ፋየርፎክስ እንደ ምሳሌ፣ ወይ ደግሞ ፓይተን ሊሆን ይችላል። ለምሳሌ ፓይተን እንደምታውቁት የተለያየ እዚህ ጋር ስፔስ ያስፈልጋል። የተለያየ ቨርዥን ይኖረዋል። ለምሳሌ ቨርዥን 3 ሊሆን ይችላል፣ ወይ ደግሞ ቨርዥን 2.7 እንደምንፈልገው ቨርዥን በዚህ መልኩ መጻፍና ስፔሲፊካሊ ኢንስቶል ማድረግ እንችላለን ማለት ነው። ሌላኛው የጫናቸውን ሶፍትዌሮች ለምሳሌ ወይ ደግሞ ፓኬጆች ምን ምን እንደሆኑ ማወቅ ብንፈልግ በጣም በቀላሉ ብሬው የሚለውን ኮማንድ ጽፈን ሊስት አድርግልን ብንለው የጫናቸውን ፕሮግራሞች በሙሉ በዚህ መልኩ ያሳየናል ማለት ነው። ሰርች ማድረግን ብንፈልግ በቀላሉ ብሬው ሰርች ብለን የምንፈልገውን የፓኬጅ ስም በማስገባት ሰርች ማድረግ እንችላለን ማለት ነው። ስለዚህ በዚህ ቪዲዮ ላሳያችሁ የፈለግኩት በጣም ቀላል የሆኑ የኮማንድ ላይን ኮማንዶችን በመጠቀም እንዴት አድርገን በጣም በቀላሉ ከሌላ ቦታ ላይ የኮምፒውተር ሶፍትዌሮችን ወይም ደግሞ ፓኬጆችን ወደ እኛ ኮምፒውተር ማውረድ እንደምንችል ለማሳየት ነው። ኮማንዶቹ በተወሰነ መልኩ እንደየምንጠቀምበት ሶፍትዌር ሊለያዩ ስለሚችሉ የተወሰኑትን በዲስክሪፕሽን ቦክሱ ላይ ያስቀምጥላችኋለሁኝ። ጥያቄ ካላችሁ ለመመለስ ዝግጁ ነኝ። አብራችሁ ስለነበራችሁ በጣም አመሰግናለሁኝ። ቪዲዮን ከወደዳችሁት ፔጃችንን ወይ ደግሞ ቻናላችንን ሰብስክራይብ በማድረግ ሼር በማድረግ ለወዳጆች ያጋሩልን። በጣም አመሰግናለሁኝ።